ده من مشاتش. زاري قدام دالو ليتريتشر سنايت نو عندنا نغير نوتس لا درقنا ودني بروجرام الفالو يا فيلوچن ماري تكسوتش ماري قالنا نقوالن مليت مملسنا متطبق مولو ليتريتشر بروجرامو ازي لا يتكوره نو نم በጥሞና እንድትከታተሉን እናሳስባለን። እሺ የማቀርብላችሁ ግጥም ነው። የለበስኩት ይሄ ስጋ የሚታየው እንዳሳቡ ሲመላለስ እንዳሻው ተደበቀ ካላ ያለው ማይታየው ቀኝክ ሲሰጥ ግራ ካይ የሚለውን ቃል ረስቼ ለአደባባይ ልግስና ጎ ሳይቀድ ተነስቼ ተሽቀዳደምኩኝ ለታይታ ተንበረከኩ ለውለት ጌታ በልቤ ውስጥ ቁርሾ ሞልቶ መንፈሴንም አከርፍቶ ስጋዬን ግን ናርዶስ ሽቶ ተርከፍክፎ ተቀብቶ በምኩራቡ ዘርፈፋልኩኝ የወጣው የገባው አልባስጥሮስ በሰውራስ ግን አንድም ቀን ምጭ ይገባው በሰውሽ ላይ ቦርጫ ወጣው ጥማዶቼ ለሰው ታዩ ጋድ ቆሜ ጽዋ ጠጣው ባንዲት መርፌ ቀዳዳ ውስጥ እንደማልፍ መች አሰብኩት ያለ ድንበር ያለ ወሰን ስጋይንም አደለብኩት አንድ ኪሴን ታበይኩበት አለው መባል አለኝ ማለት ግብዝ ልቤን ያኩራራው ምንዱባንን ጸበል ጠራው ተላለፍኩኝ እውነት ምንጩን ስንቱን ከዳው ስሜ ጉንጩን ግንድ አክሎ ያይኔ ጉድፍ ማየት እንኳን ተቸግሬ ፈርጃለው ጣት ቀስሬ አሳደድኩት አሳዳጄን ቀኝን መተኝ አነሳው ስላጸፋን እምጄን ባለንጀራን እየገፈው እንጀራን ግን አሰፈው ነፍሴ ይዛው ብዙ አለ ይሄ ጣቴ ያልከተበው ያላወጣው ያላወራው ታዲያ ለዛሬ ለመድረስ ሳልም በገናና ስማቸው ቢቀየር ለዛሬ አምናት ናንትና ሳታስተምር ዓለም ስጥል በፈተና ወርቅ አልባ ህብር ነው የህይወት ጎዳና ጎዳና ትናንትን መራመድ እየተባለ ነገ አርሶ ባልዘራበት ማጨድ በፈለገ ንጋቱ ነው መምሸት በቀን በዋለገ ላለፈ ትዝታ ለመፍጠር ከዛሬ ለማምለጥ ተቀምጦ መራመድ ከሚሮጡት መብለጥ መስቀሉን ረስቶ በህልም ዓለም ይዋጥ ትናንት ጅረት ነው ተቀምጦ ለሚቋምጥ ትላንት ባልነቁበት ንጋት ባልሰሩበት መዓልት ከመኖር ወዲያ ህይወት ላላስዋቡት ምንድነው ትዝታ ምንድነው ትዝታ መጋፈት ከትናንት ትዝታ ምንድነው ምንድነው ትዝታ ነገን ተዘንግቶ ዛሬ ይኖርበት ለታ ህያው ባልሆኑበት መሸሸግ ላፍታ ባለፉበት መዝፈቅ ምንድነው ትዝታ ማለዳ ባልነቃ በወፎች ዝማሬ ያምና የካቻምና የትናንቱ ወሬ በክረምት ተኝቶ በበልጉ ለነቃ ገበሬ ምንድነው ትዝታ የመኖር ትርጉሙ ለገባው ሰው ዛሬ መንገድ ላልተጓዘ ላላከለ ሰው ባለፈ ተቀምጦ ትዝታን ላልሰራው ሲያስባት አምናን ጥሩ ትላንት ለሌለው ትዝታ ምኑ ነው ህይወት እንደ ቀናቶች ናት ትላንትን ያዘች መመለሻ የሌላት ዞር ብላ ማታ የሌላት ማቅማማት ሁሌ የምትታደስ በሚያልፉ ቀናት ትዝታ ምኑ ነው ታዲያ ለሚኖራት ትዝታ ከነገው ለይቶ ትላንት ካስቀረው መመለስን ሽቶ ነገን ካላስመኘው ትዝታ ምኑ ነው እስኪያከትም የሰው ነውር እስኪያበቃ ያለም ስካር እስኪሰክን አጥፊው ነፍስ እግዚአብሔር ፊቱን እስኪመልስ ከምን ዘገይ እንመለስ እንሰደድ እንሸሸግ ተያይዘን እንሰደድ እንሸሸግ ሳይበግረን ቁራሩሩ ተያይዘን እንመንን ፍቅር አለ ከመንበሩ ለማይበጀን ዛሬ ብለን ለጋድሚያችን ከመጨምት ግድላችሁ ምን ይያዝ እንመለስ ወደ ቃሉን ሸፍት አው ይሄ የኛ ስጋ ብሎም የኛ ትምክት በቁና ቢሰፈር ፍኝ ታህል ዕውቀት በስንዝር ቢለካ ስንጠር ታህል ርዝመት ደግሞ ራሱን ይከባል ብሎ ባለ ዕውቀት ዕውቅናው ሲመዘን ከራስ ከሁድ ለሁድ ብቻ ዝናን መሸመቻ አንደኛው ከብሮበት ሌላውን መተቻ ከሁሉም በፊት ራስን ከማቆም ምንም ሳይያዝ ከመሽቀዳደም
አንዳሽ ነገር አለ ከሁሉ የሚቀድም ልክ እንደ ቀል ከላይ ጉብ ያለውን በአንድ ሸብቦ ቂሉንም ቀሉንም ባለውቀት ብሎ ራስን ከመካብም አለማወቅን ማወቅ ሲቀድም ከቀለሜ ጋር አብረው ስለዋዱ ቀለሜ አይኮንም ጥበብ አሸምኖ ለብሶ መገኘትም ጠበብት አያስብልም ራሱን ለሚያይ መለየት ለሚሻ ቃሉን መመልከት ነው ለሁሉም ይበጀው ቃሉ እንደሚለው ጠበብት የሚኮነው ጥበብ የሚጀምረው ፈርሃ እግዚአብሔር በሰው ሲኖር ነው ከከበርቴ ጋራ ማድ ቆረሰው ክብር አይባልም እጅጉን ተንቆ ተረስቶ መነሻው ብያ ዘናኝስም ቢከበብ በክብር ፍሬ ሌለበት ይከረባ የገለባ ክምር ትልቅ ሆኖ ትንሽ ነው ሆኖ መዳከር ክብር ግሩም ጣም ይዞ የሚገኘው በማይቆራረጥ ገመድ የሚገመደው ዙፋኑ ላይ ባለው በእግዚአብሔር ሲጀመር ነው ቅዱስ ቃሉ እንዳለው እንደተናገረው በጠቢቡ ጣቶች እንደተከተበው ብልጽግና ክብር ከእኔ ዘንድ ነው እንዴ አይደል ያለው በሚያልፍ ጊዜ የሚያልፍ ክብር ሸመታ ያወጣ ክብርም በመድር እርሱ አላፊ ነው አትልፋት ዳክር አጋጣሚ ሆኖ አግኝተከው ብትኖር ደስታን የተሞሉ ቀናቶች ብትቆጥር መስሎክም ብትኖር በሰላም ድንኳን ስር ለመውደቅ ያዘቅት ነው ስትንደረደር ባንዱ ቀን ይከስማል እንዴ አይነቱ ክብር ነውና ይቆመው በማይጨበጥ ስር እንዲያ ነው ነገሩ በማያድሩበት ቤት መዋል ነው ካድባሩ እንዲያ አይደል የሚለው የቀኔው ዳርዳሩ ዘመኑ ሲዘምን አብሮ የሚዘምን የዚህ ዘመን ልጆች በሚል ተሰየምን ዘመኑ ነው ይላል ዘመኑን መሰልን ዓለም በእኛ አበባ እኛ ግን ከሰምን ጸልመት በወረሳት ዓለም ውስጥ ተገኘን ዓለም በእኛ ጣፍጣ እኛ ግን መረረን ቃሉ ግን የሚለው እናንተ የምድር ጫውናቹ ጫዋልጫ ቢሆን ከዛም ሲለጥቀው አንተ አንቺ እኔ ያለም ብራናቹ እንዴ አይደል ያለን የቱጋኑ ታዲያ እኛ መገኛችን ዛሬ ድምጽ በስቶናል ብዙ መገለጥ አለ ጠቢቡ እጅግ በርክቷል እውቀት ለሁሉም ታድሏል ሁሉ መካሪ ሁሉ አስተካካይ ግንድ ይዞ የሚዞር ጉድፍ ገላጋይ ከፍቅር ያልሆነ ማቅናት ያልገራው ግብ ለማስቆጠር ነው የሚለፈው አምላክ ግን ከፍቅር እውነት ተናግራ የጠፋችን መልስ ነፍስ ትመልሳለ ልብ ተይዞ በዚህ ዓለም ከንቱ ስጋ በዛብን ባዶ ጮህቱን ምን ፊደል ቢያምር ቃል ከጥሩ ቃል ቢሳካ በምድሩሃ ነፍስ ፈጽሞ አትረካ ቀሚስ ቢረዝም ጸሎት ቢያስገርም የጠቢባን ቃል ነፍስ አያክምም ሕይወት የሚሰጥ ሕይወት የሆነው መንፈስ የሚጠልቅ ቃል ብቻ ነው መመለስ መለየት ከዛስ ግን ከዛማ እንደንፋሎት ሲተን ቁንጽል ተስፋዬ በኖ እንደ ሲባጎ ሲቀጭጭ ካለው ላይ መንምኖ ጉንጬ ሲከስል እንባዬ ደርቆ ገጼ ሲዳምን ፈገግታ ከኔ ርቆ ተመስገን እላለሁ አይነጋ መስሎ ቀኔ ሲጨልም ሰላሜን ሳጣ ውስጤ ሲታመም የሕይወት ትርጉም ውሉ ሲጠፋኝ መኖር አታክቶኝ ሞት ሲናፍቀኝ የዛኔም ተመስገን እላለሁ ቀርሻ ልቤን ማንጻት ሲያሻኝ ከራሲ ቃራ እርቅ ሲያምረኝ ከኑሮ ሩጫ ትግል ሲገጥም ጉልበቴ ዝሎ እጅግ ስደክም ተመስገን እላለሁ አልሜ ኖርኩት ያሰብኩት ሲሳካ ጉልበቴ ታድሶ መንፈሴ ሲረካ ደስታ ፈንቅሎኝ ከልቤ ስስቅ ስለቴ ሰምሮ ቀንቶኝ ስበርቅ የዛኔም ተመስገን እላለሁ ከአጥናፍ ከሚዘል ምኞት ራሴን ለያለሁ የመምጣትህን የመለከት ድምጽ እስከምሰማው ጠብቃለሁ።